በህይወቴ ውስጥ በሌሎች ሰዎች ምክንያት ብዙ ተጎድቻለሁ። በራሴ ጥርጣሬዎችና ፍርሃቶች፣ በራሴ ድክመቶችና የተሳሳቱ አመለካከቶችም ተጎድቻለሁ። እና በውስጥም በውጭም ነው የተጎዳሁት። እናም ወደ ሆነ ቦታ ሄጄ ወይም በምናብ ወደ ሰማይ ሄጄ የሚረዳኝ ሰው ወይም አካል ማግኘት እንደምችል ተሰምቶኝ አያውቅ። እግዚአብሔር በህይወቴ ውስጥ ምንም አይነት ሀልዎት ኖሮት አያውቅ። ቅርቤም አጠገቤም አልነበረም። ልጆች በልጅነቴ ሲመቱኝ እንኳን ለእኔ ቆሙ ሲከላከልልኝ አላየሁትም። ልቤ ሲያዝን ካጠገቤ ሆኖ እጄን ሲይዘኝና ሲያጽናናኝም አላየሁትም። እንደዚህ አይነት ነገር ተሰምቶኝ አያውቅም። ለተወሰኑ ዓመታት እንደዚህ ባለ ሁኔታ ተሰቃይቻለሁ። ከ11 ከ12 ዓመት ጀምሮ እስከ 20ዎቹ መጀመሪያ ድረስ ተሰቃይቻለሁ። እና ምንም አይነት መጽናናትን ከእግዚአብሔር አላገኘሁም። ስለዚህ ሃይማኖት አልባነቴ ወይም አምላክ የለሽነቴ አእምሮዬ ብቻ ሳይሆን ስሜታዊም ነበር። ሙሉ በሙሉ የብቸኝነት ስሜት ነበር የሚሰማኝ። እኔን ለመርዳት የሚዘረጋ እጅ እንዳልነበር ነው የሚሰማኝ። የሚዘረጋው እጅ ሁሉ እኔን ለማንሳት ሳይሆን ለመጣል እንደሆነ ነበር የሚሰማኝ። እናም በእኔ ግምት እግዚአብሔር መንገዴም ምርጫዬም አልነበረም። ወጣት እያለሁ ለተወሰነ ጊዜ ህንድን የመጎብኘት አጋጣሚ ነበረኝ። እና ስለ ቡዲዝም ብዙ አንብቤያለሁ። በእነዚህ ሁለት የምስራቅ ሃይማኖቶች ውስጥ ለጥያቄ መልስ አገኛለሁ ብዬ ፍለጋ አካሄጃለሁ። እንደ አብዛኛዎቹ የእኔ ትውልዶች ቢትልሶችን እከተል ነበር። እነርሱ ስለ ህንዱይዝም ያላቸውን አይነት ፍለጋ እከተል ነበር። ነገር ግን የቅምሻ ያህል እንጂ ለሁለቱም ሃይማኖቶች ጥልቅ የሆነ ተነሳሽነት አልነበረኝም። እና ሃይማኖት የለሽ መሆኔን ቀጠልኩበት። በራሴ ህልም የፍቅር መንገድ ነው ብዬ በማስበው መንገድ መኖር ቀጠልኩ። እናቴ በሞት እስክትለየኝ ድረስ ማለት ነው። እናቴን ማጣቴ በህይወቴ ውስጥ ትልቅ ቀዳዳ ፈጥሮብኛል። እናቴ መጥፎ ሰው ባትሆንም ያን ያህልም ደግሞ በጣም ጥሩ ስብዕና ያላት ሆናም አይደለም። በእርግጥ ጥሩ ሰው ናት። ነገር ግን እኔን በእጅጉ የጎዳኝና የነካኝ ነገር እናት የለኝም ወይም መነሻ የለኝም የሚለው ነገር አልነበረም። እግዚአብሔርን እንደ ህይወት መገኛ ወይም የህይወት ፈጣሪዋ ነው ብለህ ታምን ነበር ወይ ብለህ ብትጠይቀኝ፣ በእርግጥ መነሻዬን እንዳጣሁ ወይንም የማንነቴ መሰረት እንደጠፋ የተሰማኝ እናቴ ከሞተች በኋላ ነበር። እኔን የወለደችኝና ለመገኜ ምክንያት የሆነችው እናቴ ከኔ ትወስዳለች። ይሄ ነገር በሙሉ ተቋርጧል። በእናቴ ሞት ምክንያት ጥንካሬ አጥቻለሁ። በምድር ላይ የሚሄድበት መንገድም አልነበረኝ እና ግራ ተጋብቻለሁ። ከበፊቱ ይልቅም ጠፋው እና እርሷ ከሞተች በኋላ ለ12 ወራት ያህል በመሞት አበሳጭ ነበር። ቤተሰቦቿና ጓደኞቿ በቀረቡልኝ የሃይማኖት መጽናኛ እንኳን በጣም አበሳጭ ነበር። እና ለአንድ ዓመት ያህል ሙሉ ሐዘን ውስጥ ባሳልፍም ምንም አይነት ሰላምና መረጋጋትን ግን ማግኘት አልቻልኩም ነበር። በመጨረሻም እናቴ ወደ ሞተችበት ሆስፒታል ተመልሼ ሄድኩ። እናቴ የሞተችው በካንሰር በሽታ ነበር እና ወደ ሞተችበት ወደ ሮማን ካቶሊክ ሆስፒታል ሄጄ የተሰቃየችባቸውን የመጨረሻ ሳምንታት ለማስታወስ ሞከርኩ። እርሷ የሞተችበት ክፍል ለመግባት ፈለግኩ። በሕይወቷ የመጨረሻዎቹ 10 ቀናት ካጠገቧ ወለል ላይ ተኝቼ ነበር የማሳልፈው። እናም ከዚያ የሞት መከራ መውጫ መንገድ ለማግኘት እና እንደገና ሕይወቴን መኖር መጀመር እንደምችል ለማየት፣ እንደዛ ለማድረግ ስል ያንን የስቃይዋን ቅጽበት እንደገና ለማስታወስ ሞከርኩ። ሞት እንደ ጥቁር ነገርና እንደ ጨለማ ከቦኝ ነበር። በምንም አይነት መንገድ ልረዳው አልቻልኩም። እናም በድጋሚ ያለእናት ሕይወቴን መምራት አቃተኝ። በሆስፒታል ውስጥ የነበሩት ነርሶች ክፍሉ እንደተያዘና አሁን ላይ ግን መግባት እንደማልችል ነገሩ። እናም ከተወሰኑ ሰዓታት በኋላ ተመልሼ እንድመጣና እንዳናግራቸው፣ እስከዛው ድረስ ግን የሆስፒታሉ አንድ አካል ሆኖ ወደ ተሰራው ቤተ መጻሕፍት እንድሄድና በዚያ እንድቆይ ነገሩኝ። እዛ ስገባ ቶማስ ሞርተን ስለተሰኘ አንድ የአሜሪካን መነኩሴ የህይወት ታሪክ የሚተርክ መጽሐፍ አገኘው። መጽሐፉ ዘ ሰቨን ስቶሪ ማውንቴን ወይም ባለ 7 ደረጃው ተራራ ይሰኛል። የህይወት ታሪኩ በጣም ታዋቂ ነው። እናም ማንበብ ጀመርኩ። ነርሶቹ ግን ረስተውኛል። እኔም ተመልሼ መሄዴን ረስቼዋለሁ። መጽሐፉ በጣም መሳጭ ነበር። እናም ፍጹም የራሴ ህይወት ግልባጭ ሆኖ አገኘሁት። ሰውየው የፍልስፍና ምሁር ነበር፣ ፖለቲከኛም ነበር።
እሱ ምንደኔ እናቱን በመታጣል የፊልም አፍቃሪ ነበር እና መስሱ ያነበባቸው መጽሐፍቶች እኔም ያነበብኳቸው ናቸው እሱ አሜሪካ እኔ ደግሞ አውስትራሊያ ከመሆናችን በቀር ልክ የራሴን ህይወት በመስታወት ውስጥ የማየት ያህል ተመሳሳይ ነበር እና እናቱ ከመውተች በኋላ ሰላም ማግኘት ይቻለው ወደ ሮማን ካቶሊክ ገዳም ሲገባ ነበር ስለዚህ እኔም ይሄንን ነገር ሳነብ እንደኔ የፍልስፍና ሰው የነበረ ሰው እንደኔ ለብዙ ዘመናት ሃይማኖት የለሽ የነበረ ሰው በጣም የተማረና የራሱንም የምዕራቡ ዓለምንም ያኗኗር ዘይቤ በመተቸትና በማመዛዘን የሚኖር ሰው ወደ ገዳም ሲገባ ሰላሙን ካገኘና ከተረጋጋ ታዲያ ለምን እኔስ ተመሳሳይ ነገር አላደርግም ብያስብኩ ስለዚህም በአምላክ ላይ ስላለው ወይም ስለ እምነቱ እድገት የሚናገሩትን አንዳንድ የመጽሐፉን ክፍሎች ችላ በማለት የሚጠቅመኝን ብቻ ለመውሰድ ሞከርኩ ዩኒቨርሲቲ ውስጥ አንድ ጓደኛ ነበረው ወደ እውነተኛው የእግዚአብሔር መንገድ የመረው ከመጽሐፍ ውስጥ በቀላሉ ያነን ሐሳብ ወሰድኩ የከፍተኛ ትምህርት ቦታውን እንደ ገዳም አድርጎ ሲጠቀምበት የነበረውን የህይወት ተሞክሮን ማለት ነው እናም ወደ ገዳም ሲገባ ሰላም አገኘ ስለዚህ እኔም ይሄንን ተመሳሳይ የሆነ ነገር ለማድረግ አሰብኩ የማስተምርበትን የከፍተኛ ትምህርት ቤት ወይም ዩኒቨርሲቲ እንደ ገዳም አድርጌ ለመኖር አሰብኩ በቀጣዩ ቀን ወደ ሮማን ካቶሊክ ገዳም ደወልኩና መነኩሴ መሆን እንደምፈልግና ከነርሱ ጋር መኖር እንደምችል ጠየቅኳቸው ስልኩን ያነሳውና ያናገረኝ ሰው ከየት ቤተክርስቲያን እንደሆንኩ ጠየቀኝ እኔም ብዙ ጊዜ ወደ ቤተክርስቲያን ሄጄ እንደማላውቅ ነገርኩት እርሱም ማን የሚባል ቄስ ወይም የንስሐ አባት ነው ወደኛ ገዳም የመራ ብሎ ጠየቀኝ የንስሐ አባት የለኝም አልኩ እርሱም ቤተክርስቲያን አትሄድም ምንም የምታውቀው ቄስም የለም ነገር ግን በዚህ ሁኔታ ውስጥ ሆነ ለመንኮስ ታስባለህ አዝናለሁ ብሎኝ ስልኩን ዘጋው እና በርግጠኝነት እብድ እንደሆንኩ ነው ያሰበው ስለመንኩስና ያለኝን አመለካከት አልተቀበለው ከዛም በድጋሚ የስልክ ዝርዝር ማውጫ መጽሐፉን ተመለከትኩና አውስትራሊያ ውስጥ ወደሚገኝ አንድ የሰርቢያ ኦርቶዶክስ ገዳም ደወልኩ እናም ስልኩ ሲነሳ ገዳሙን ለመጎብኘት መምጣት ይችላልው ብዬ ጠየቅኩ ከዛ በኋላ ሳውቅ ለካ ስልኩን ያነሳው የገዳሙ ቄስ ነበርና ምን አለኝ ናና አይ ነበር ያለኝ ተመልከት እንግዲህ እነዚህን ቃላት የተጠቀመው በመክንያት ነው በጊዜው ከምንም ነገር ጋር ላገናኘው አልቻልኩም ነበር በኋላ ግን ምን አስተዋልኩ ይመስለህ ልክ እንደቀደመው የካቶሊክ ቄስ ነገሮችን ቀድሞ መጠርጠር ወይም መመራመር አልፈለግም በቀላሉ ናና አይ ነው ያለው አሁን ተመልከት እነዚህን ተመሳሳይ ቃላት ከየት ያገኛችሁ ይመስላል ከመጽሐፍ ቅዱስ እኮ ነው ከመጥምቁ ዮሐንስ መታሰር በኋላ ጌታችን ኢየሱስ ክርስቶስ ሲመጣ የመጥምቁ ዮሐንስ ደቀ መዛሙርት የነበሩት ወደ ጌታችን መምጣት ጀመሩ እናም ፊልጶስ ከጌታችን ኢየሱስ ክርስቶስ ጋር መኖር ሲጀምር እና ሲማር ለብዙ ዘመናት ሲፈልጉት የነበረው መምህር እርሱ እንደሆነ ተረዳ እናም ሄዶ ለጓደኛው ለናትናኤል ስለ እውነተኛው መምህር ስለ ናዝሬቱ ኢየሱስ ክርስቶስ ነገረውና ናና እይ አለው ናትናኤል ግን ከናዝሬት መልካም ነገር ሊወጣ አይችልም ብሎ ሲመልስለት ፊልጶስ በመላሹ ናና እይ ነበር ያለው ሄዶ እንዲያይ የግድ ብሎት ስለነበር ማለት ነው በስልኩ ውስጥ እኔን ያናገረኝም የገዳሙ ካህን ናና እይ ነበር ያለኝ እኔም ደስ ብሎኝ መጥቼ እንደማየው ነገርኩትና ስልኩ ተዘጋ ወደዛ ገዳም የደረስኩት ቅዳሜ ዕለት ነበር ቅዳሜ ደግሞ በካቶሊክ በግሪክ ኦርቶዶክስና በኮፕቲክ ኦርቶዶክስ ቤተክርስቲያን በእነዚህ ሁሉ የቅዱስ ቁርባን መስዋዕት በሚቀርብባቸው የኦርቶዶክስ አብያተ ክርስቲያናት በሙሉ በሃይማኖት ያረፉትን ነፍሳት የሚያስቡበት ዕለት ነበርና ልክ እኔ ወደ ገዳሙ ስደርስ እነሱ ከቅዳሴ እየመጡ ነበር እናም የሰርቢያ ሰዎች የሞቱትን ዘመዶቻቸውን ወደሚዘክሩበት ወደ ገዳሙ የመቃብር ስፍራዎች አመራን እኔ ከካህኑ ጋር ለጉብኝት በተዘጋጀው መኪና አብሬያቸው ለመሄድ ነበር ያሰብኩት ምክንያቱም ስገባ የጨበጡኝና የተቀበሉኝ ካህኑ ናቸው ነገር ግን ከአንዲት ሴትና ከአንድ ወንድ ጋር አብሬ እንድሄድ አደረጉኝ እናም የጉብኝት መኪና ውስጥ ገብቼ ከነርሱ ጋር መሄድ ጀመርኩና በመንገዳችን ላይ ብዙ ነገር መጫወት ጀመር አንዲት ሴት ልጅ እንደነበረቻቸውና እርሷም ገዳማት ልትጎበኝ ስትሄድ በመኪና አደጋ እንዳጧት በመረራ ሐዘን ውስጥ ሆነው ልጃቸውን ወደ ቤተ እግዚአብሔር
بملاكاتشو እግዚአብሔር ደግሞ ልጃቸውን እንደነጠቃቸው በከፍተኛ ሀዘን ውስጥ ሆነው አጫውቱኝ። እኔም በጊዜው በጣም ከፍተኛ ሀዘን ውስጥ ስለነበርኩ አዎ እኔም እናቴና በመታጥቻለሁ እግዚአብሔር አረዳኝም ፈጣሪ የሚባል ነገር ቢኖር ኖሮ ይረዳኝ ነበር እንዲህ እንዲህ እየተነጋገር በእግዚአብሔር ላይ ቅሬታ ያቀረብን የሀዘናችንና የችግራችን ሁሉ ምንጭ እግዚአብሔር እንደሆነ አድርገን እኔም እነርሱም አምላካችንን እየወቀስን መንገዳችንን ቀጠልን። እና ይገርማል ካህኑ አስተውለውት ይሁን አይሁን ባላውቅም ነገር ግን ሁለት በሀዘን የተሰበረ ልብ ያላቸውን ምስኪኖች አንድ ላይ እንዲሄዱ በማድረጉ ለእኛ ምቾት ሰጥቶን ነበር። ስፍራዎቹን ጎብኝተን ከተመለስን በኋላ የሰርቢያ ሰዎች ለጸሎት ወደ ቤተ ክርስቲያን ገቡ። ያንን የዕለቱን ሁኔታ አስመልክተውም ወደ ቅድስት ድንግል ማርያም ጸሎታቸውን ያደርሳሉ። ወደ ቤተ ክርስቲያኑ ስንገባ በቤተ ክርስቲያኑ አንደኛው ግድግዳ አጠገብ የእመቤታችን ቅድስት ድንግል ማርያም ትልቅ የተቀረጸ ምስል አለ። በርግጥ የተቀረጹ ምስሎችን በተለያዩ ጊዜያት አይ ነበር እንደ ኪነ ጥበብ ስራዎች ተመልክቻለሁ በተለያዩ መጽሐፍት ላይም አይቻለሁ። ነገር ግን በወቅቱ ስለነርሱ የነበረኝ ዕውቀት በጣም ትንሽ ነበር። የተለየ ግላዊ የህይወት ተሞክሮ አልነበረኝም። ስለ ቅድስት ድንግል ማርያም ሰማ ነበር። ዓለም ሁሉም ስለ እርሷ በሚገባ ሰምቷል። ነገር ግን ስለ እርሷ ከሰማሁትና ካየሁት በጣም ጥቂት ነገር በቀር በግሌ ከእርሷ ጋር ልጣበቅ የምችልበት ምንም ግንኙነትም ሆነ ትውቅ አልነበረኝ። ምክንያቱም ቤተሰቦቼ ፕሮቴስታንት በመሆናቸውና ኢየሱስን የወለደች አንዲት ተራ ሴት ናት ብሎ ከማሰብ የዘለለ ምንም ስለማያምኑባት እኔም የእግዚአብሔር እናት ወይም ወላዲተ አምላክነቷን ለማመን የሚያስችል ምንም ግንኙነት አልነበረኝ። በኦርቶዶክስ ቤተክርስቲያን ውስጥ ያላትን ሚናም አልተረዳሁትም ነበር። በርግጥ ካቶሊኮች ድንግል ማርያም ብለው ሲጠሯት አውቅ ነበር። ነገር ግን የማውቀው ያን ብቻ ነበር። እና የተወሰኑ ምስሎቿንና ፎቶዎቿን በጋዜጣና በመጽሔት ላይ ልክ ማንኛውም ሰው እንደሚያየው አይ ነበር። ነገር ግን ለኔ ምን ማድረግ አስቤያት አላውቅም።